አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሄሊቱ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ሰርፕራይዝ ተደረገልኝ። ወላሂ በጣም ደስ ብሎኛል። ሁላችሁም ቪዲዮን ገብታችሁ እዩት። በቃ ቃላት አጥሮኛል። በጣም ደስ ብሎኛል። እናንተም ደግሞ ቪዲዮን ስታዩት ከኔ በላይ እንደምትደሰቱ እርግጠኛ ነኝ። በዚህ አጋጣሚ ኢቅራ ሙአይመን የኡስታዝ ሸምሱ እንድሪስ ተማሪዎች ጀዛኩሙላሁ ኸይራ በዚህ የተባበራችሁ ለወገኖቻችንም የደስታ ምንጭ ስለሆናችሁ አላህ ይርዳችሁ ይፈራችሁ። ሌላው ደግሞ በሳውዲ አረቢያ በሪያድ ያላችሁ እህት ወንድሞች፣ በተለይ ኮሚኒቲ ላይ የምትሳተፉ ኮሚቴ ሆናችሁ ተመርጣችሁ ገንዘብ በማሰባሰብ እቃን በመግዛት ወደ እስር ቤት በማድረስ የምትተባበሩ ከእሙ አብደላህ ጀምሮ እና ሙሀባ ሁላችሁም ስማችሁን ጠርቼ አልዘልቀውም። በጣም እናመሰግናለን። አላህ ኸይር ይዛችሁን ይፈላችሁ። ግን የኢቅራ እሙ አይመኑ ነገር እኔ አላቅም። በጣም ነው ደስ ያለኝ። አለቅሳለሁ አላልኩም ነበር፣ ስሜታዊ እሆናለሁም አላልኩም ነበር። ምክንያቱም እኛ ብዙ ጊዜ የለመደብን አንድ ሰው ከተጎዳ በኋላ ወይንም ከሞተ በኋላ አልተጎዱም፣ አይደለም ተጎድተዋል፣ ከሞተ በኋላ ነው የምንጫጫኸው፣ የምንደርሰው፣ ምን ምንለው። ዛሬ ግን በቃ ቃላት የለኝም። ቪዲዮ ለእናንተም ሰርፕራይዝ ነው፣ ለሁላችሁም ሰርፕራይዝ ነው። እኔ አላቅም። መጀመሪያ ግን ሳየው ደስ ነው ያለኝ። እዚህ ጋር እናንተ ፊት ስቆም ስሜታዊ ሆንኩኝ። በጣም ይቅርታ። ያደረጉት ነገር በእርግጥ የደስታ እንባን ያመጣል፣ ያስለቅሳል። ይህንን ነገር አስበው ዛሬን ይህን ሁሉ ነገር አድርገዋል ነው አለስ። ቪዲዮን አይታችሁ ራሳችሁ ፍረዱ። የተከበራችሁና የተወደዳችሁ የኢቅራ ሙአይመን ተማሪዎች፣ ኢንሻላህ በእናንተ በኩል የተሰበሰበውን ብር አማና ለማድረስ ከኮሚኒቲ አባሎች ጋር ተገኝቻለሁ። እና ሰደልያ ለ1200 ህጻናት የሚሆን ወተት ገዝተን ያው እዚህ ጋር እንደምታዩት ውስጥ ላይ በካርቶን አለ። ያንን ለማማናችን ለማድረስ ተገኝቻለሁ። በኢቅራ ሙአይመን ተማሪዎች ብዙ ተማሪዎች አለ፣ ግን እንደ ተማሪ ብዛት ደግሞ ብሩ አልተሰበሰበም። ሀቂቃ ከኮሚቲ አባላቶች እንደሰማሁት በጣም ያሉበት ሁኔታ ህጻናቶች እህቶቻችን በጣም ያሳዝናል። ዛሬ ላይ የሞቱ ህጻናቶች አሉ፣ ትላንትና እንደዚሁ። እና ይህን ነገር ደግሞ ተባብረን ተጋግዘን ካላለፍ ነው በጣም ከባድ ሁኔታ ነው የሚሰማው ነገር። ያማል፣ በጣም ሀቂቃ ያማል። እና ሁላችንም ተባብረን ይህ ነገር ማሳለፍ ይኖርብናል። በዚህ ኸይር ስራ ላይ የተሳተፋችሁ እህቶች ጀዛኩሙላህ ኸይር፣ ከወጣችሁበት አላህ ይተካላችሁ። እንተባበር፣ እንተጋገዝ፣ አንድነታችን እናሳየላለሁኝ። በድጋሚ ጀዛኩሙላህ ይህን ብር ያወጣችሁ። ሌላ የሚጨምሩት ደግሞ የኮሚኒቲ አባላቶች እነሱ ወደ እነሱ ካሜራ ይመስላለሁ። ወተቶችን ነገር ገዛ ባንቺ ዳቸው ኢንሻላህ። ያው እነዚህ ወተቶች የ1200 ህጻናቶች ናቸው። ውስጥ ላይም ያው እዛ ጋ በካርቶን አለ እየታሸገ ነው። እዚህ ጋም የተወሰነ አለ እየመጣ ነው። ሌላው ይሄን ይመስላል እንግዲህ አማናችን ማለት ነው። ኢንሻላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የኢቅራ ሙአይመን ተማሪዎች፣ ኢንሻአላህ ቅድም እንደተናገርኩት አሁን ላይ ወደ ኮሚኒቲ ሄደን እንግዲህ እቃውን በማስረከብ ላይ ነው የምገኘው። እቃዎቹ እንግዲህ የልጆች ፓምፐርስ፣ የእህቶች አፋዳና እንዲሁም ደግሞ የህፃናት ህሊቦች እንደምታዩት ይሄንን ይመስላል። በእርግጥ የተገዛው እቃ ካሉት ህጻናት ጋር በቂ ነው ማለት አይደለም። የነየታችሁ እህቶች ገቢ እንድታደርጉ ያስገባችሁ ደግሞ ጀዛኩሙላህ ኸይር፣ መልካም ስራችሁን አላህ ይቀበላችሁ። እቃው እንግዲህ ይሄን ይመስላል። ባለፈው ጅዳ ላይ በኡስታዝ አማካኝነት እቃውን ለኮሚኒቲ ያስረክቧል።
አሁን ደግሞ በእኔ አማካይነት ለኮሚኒቲ ሪያድ ላሉ ኮሚኒቲዎች እቃውን በማስረከብ ላይ እገኛለሁኝ። 5000 ሪያል ነው። እቃዎቹ ደግሞ ይህን ይመስላሉ ማለት ነው። አጠገቤ የኮሚኒቲ ተወካይ እህት እሙ አብደላ ትገኛለች እና መረከቧን እንግዲህ ከሷ እንሻላ። እህት በመጀመሪያ ስምሽን በማስተዋወቅ ሰላም አለይኩም ወራህመቱላሂ ወበረካቱ። ማብደዳ ባላለሁ ስሜ ዱዋራ ኢሳቅ ባራቲ የኮሚቴዎች ዋና ሰብሳቢ ነኝ። በዚህ አጋጣሚ የኮሚኒቲ ውስጥ ነው የምንገኘው። ኮሚኒቲያችን ይሄን ይመስላል። ኮሚቴ አማራሮች እናመሰግናችኋለን፣ ክፍል ሰጥተውናል። ይሄን ያያችሁት እንደቃ ገዝተን መጥተናል። ወንዶች ኮሚቴዎች የቀረን ገንዘብ አለን ወደ 2500 ወተቶች ያንሳል። ወተቶች እዚህ ጋር 1200 ህፃናቶች በላይ ነው ያሉት ለ1200 ልጆች 600 ወተት እንኳን ማድረስ አለብን። 600 ለሁለት እያካፈሉ ለ1200 ልጆች እንዲደርስ ስለጎደለ ሊሞሉ ሄዱ። 600 ወተቶች ለእያንዳንዱ ለሁለት አንድ ለሁለት እንዲካፈሉ ማለት ነው። አፋዛዎች ግን ለ600 እናቶች አሉ ሞዴስ ገዝተናል። ለልጆቹ ደግሞ አፋዛዎች በቂ ገዝተናል። እንደምደርሳቸው ነው ለሁሉም። ለ1200 ደርስ አፋዛ እዛ ጋ አለ። እዛ ጋ አፋዛዎች የልጆች አፋዛዎች ነው። እና 600 ደግሞ የንጽህና መጠቀሚያ የእናቶች የ600 ሴቶች ነው በቁጥር የተሰጠን። እና አሁን ወንዶች ሄደዋል ይሄንን ልገዙ። ይሄንን ለሰጡን ኮሚኒቲ እናመሰግናለን። ለኮሚቴዎቹ ጠቅላላ ወረቀትም ይኸው በዚህ መልኩ ስማችን መዝግቦ ለ14 ኮሚቴዎች በማህተም ሰጥተናል። ኮሚኒቲያችን እውቅና ሰጥቶናል ለዚህ ኮሚቴ። በዚህ ኮሚቴ ውስጥ ሌላ ንዑስ ኮሚቴ እናቋቁማለን። ኃይል ያስፈልጋል። ብዙ ኃይል ከሴቶች ከወንዶች ጉልበት ካላቸው እናቶች ከኛ ጋር እንድትሆኑ እንፈልጋለን። ማገዝ ያስፈልጋል። ገዝተን ከመጣን በኋላ አሁን በአንድ ኪስ ውስጥ የምንቋጥረው ነገር አለ። ገና ርትባለን በጋራ ተሰብስበን ማለት ነው። የመጠለያ እናትም አለች። ልጆች እዚህ መጠለያ እዚህ ፎቅ ላይ ያሉ ማታ ስነሱ እነሱም ያግዛሉ። በአንድ ኪስ ውስጥ የምናዘጋጀው አንድ ወተት እና አንድ ሀፋዛ የእናቶች የንጽህና መጠቀሚያ እና የልጆች የንጽህና መጠቀሚያ መንዲል አለ። ይሄንን ከወተት ጋር ለአንድ ሰው እያሰር እንግዲህ ለ600 ሰው እንዲሆን ለ600 ለምን እነሱ ያው በሁለት ይካፈላሉ እንዳቅማቸው ይሆናሉ። ግን ብናገኝ ኖሮ የ1200ን በቀን መግዛት ይህ ኮሚቴ በሙሉ አሁን ከኛ ጋር ያሉት 14ቱ ውስጥ አብዛኛው አውቶቡስ ባስ ነው ያላቸው መጫን እንችላለን። ስለዚህ ኮሚኒቲዎቹም አሉ ከኛ ጋር ከላይም ዳስፖራ የተሰጠን አለ። በጋራ ሆነን ለነገ ለእስር ቤቱ ይገባል ማለት ነው። በዚህ መልኩ ለኮሚቴዎች ኮሚኒቲው ክፍል ለቆልናል። እንረትባለን፣ እናስራለን፣ እንቆጥራለን፣ የጎደለውንም እንገዛለን። ለመረተብ ነው እዚህ ጋር የተገናኘ ነው። አሁን እህታችን ሙአይመን ከኢቅራ ከኔ ጋር አለች። እንደዛ እንደሱ አይነት ሴቶች አሁን ሌሎች ሴቶች በጣም ታስፈልጉናላችሁ። አብረን እንስራ ባካችሁ። ለወገኖቻችን ሀታ ገንዘብ ማውጣት ባትችሉ ማገዝ፣ አስረን ቋጥረን ረትበን ለማድረስ ማለት ነው። ሌላው ደግሞ ማስተባበር ላይ እርዱን፣ አስለይቱልን ቶሎ ብለን ለወገኖቻችን። በየግላችን ግን በየግል አድርሱልን የምር አልተቻለም። ብቻ ኖሮ በኮሚኒቲ እውቅና ስለተሰጠው በኮሚኒቲ መልክ ማንኛውም ሰው በመኪና እየሞላ ብናደርስላቸው ደስተኛ ነን። ሻንጣቸውን እቃቸውን መዝግበን ቁጥር ወስደን ብናስረክብ እንደ ኮሚቴ ብናደርስ ጥሩ ነበረ። እያንዳንዱ ለምፈልገው እናቶች እዛ ውስጥ እስረኛ ቁጥሯቸው ይታወቃል። ቁጥሯቸው ተሰጥቶን በአንዳንድ ሻንጣ ልብስ ቅያሪ ጋር ብናደርስ ጥሩ ነበረ። አልተቻለም። ከአምባሲዎቹም ሞክረዋል፣ የአምባሲ ተወካዮቹም ሞክረዋል። አልተቻለም። የተቻለችው ቺም ተዘግታብን ነው የተከፈተችው።
ይሄ ወጣቶችና አባዛዎች ብቻ ማድረስ ነው የተፈጠረው። ስለዚህ እዚህ ላይ ይሄንን ራሱ ልጆች እዛ አካባቢ በጣም በረሃብ ተዳክመዋል። በጣም ነው ችግሮች አሉ። ማብራት እራት የማይቻል ብዙ ነገሮች አሉ። ስለዚህ ወደ እስር ቤት ያልገባን ሰዎች፣ የተረፍን ሰዎች ገና እኛም ሰዓት እና ቀን ነው የምንጠብቀው። አሁን እንዴት አድርገን እዚህ እንደመጣን፣ እንዴት አድርገን ገዝተን እንደመጣን፣ ምን እንደገጠመን እኛ ሚዲያ ላይ እናወራው። ስለዚህ ያ ስለሆነ አልሀምዱሊላህ ደርሰን እቃውን እዚህ አምጥተናል። እንደገና ደግሞ ነገ ጠዋት ተጭኖ ሌላ ኮሚቴ ደግሞ ይዞ ከኮሚኒቲ እና ከአምባሲ ጋር ወደ እስር ቤቱ ይወስዳል። ግን እኛውን ካለፈው ገንዘብ ጋር ነው የገዛ ነው፣ ከነማ አይመን ጋር አደባልቀን የገዛ ነው። ቀሪ ገንዘቦች አሉ፣ እሱን ነው እኛም ከዛ በላይ ዛሬ ወደ 12,000-13,000 ሊሆን ይችላል። አሁን ሄዶ ከገዙት ጋራ ማለት ነው። እኛም በጋራችን በግላችን ገዝተናል። የማይመን ወተት ብቻ ነው ሀፋዛዎች አሁን ላነሰው ወተት ራሱ ሊገዙ የሄዱት ቀድመን ከለቀምናቸው ነው። አንድ ወንድማችንም ሀፊዝ ነው ማን ነው የሚባለው 1500 ብር አሁን አምጥቶልናል። እና እንደዛ እንግዲህ ሰብስበን እቃውን ለመግዛት ነው የሄዱት። ሌላውም እንደዚሁ በጀማ ቤት ውስጥ ጀማ ያለ ሰው 15 አውጥቶ ነይቶ እዚህ ኮሚኒቲ ቴሌፎናችን እዚህ ወረቀት ላይ ያው አለ፣ በዛ እየደወላችሁ እዚህ ኮሚኒቲ እያመጣችሁ አስረክቦ እኛ እንገዛለን እናቀርባለን። በዚህ ላይ ደግሞ ያው ወደ አገር የሚሄዱበት በፍጥነት ከዚህ ቦታ እንዲወጡ ሁላችንም ኃላፊነት አለብን። የሪያድ ማህበረሰብ ወንዱ፣ ሴቱ፣ ሽማግሌ፣ ትንሽ፣ ትልቅ ሁላችንም ለእነዚህ ድምፅ ሁኑን እያሉ ነው የሚጮሁት። የእነሱን ድምፅ ከእስር ቤት ውስጥ ማስተላለፍ ችግር አለው። እያንዳንዱ እያለቀሰ የምናገረውን ብናስተላለፍ ሁላችንም ቤት ውስጥ አንቀመጥም ነበር። በጣም አሳዛኝ ነገሮች ነው የሚያስተላልፉት። ያ ደግሞ ህጉም አይሰጠንም። ያሉበት ችግሮች ሚዲያ ላይ ማውጣት አልችልም። እነሱ ወክለን ግን ድምፅ የምንሆነው እነዚያን ሰዎች በአስቸኳይ አገራቸው እንዲገቡ ብቻ ባጭሩ ማድረግ ሁላችንም ኃላፊነት አለብን። ያልታሰርን ሰዎች፣ ያልገባን ሰዎች፣ ዋላ የቀረን ሰዎች እኛ ከገባን አላህ አላ የዋለኛው እንደዚህ መስራትና እንደዚህ መቀጠል አለበት። ይሄ ነገር አላህ ያቁምልን፣ ይሄ ነገር እንዲቆምልን የሀገራችንን መንግስት እንለምናለን። በዲፕሎማሲ መልክ ከተለያየ መንግስታቶች አለም ላይ ተነጋግሮ ይሄ ነገር ሊቆም ይገባል። በአስቸኳይ ሊታረቁ ይገባል። እኛ ማለቅ የለብንም፣ ምስኪኖች እያለቁ ነው። መንግስት ይድረስልን ጥሪን በዚህ አካባቢ አስተላልፋለሁ። ለሌላው ኢቅራ ማይ በጣም ነው የምናመሰግነው ከእኛ ጋር እስካሁን ድረስ ከቪዥው ጀምሮ አሁን ከመረተብ ሰዓት ላይ ጋራ ከእኛ ጋራ ነው ያለችው። ሌሎቻችሁ እንደነሱ እንድትታዩ እንድትመጡ በዚህ አጋጣሚ የኮሚቴ ሰብሳቢ ጥሪ አደርጋለሁ። ኮሚኒቲውም እኛም መተባበሩ ክፍል መስጠቱ ከኛ ጋር ለጌም ሊያደርስ ነው። ቀጣውን ከኛ ጋር ሄዶ የመግዛት አለ፣ አሁንም ሄዶ ይገዛሉ። እጃቸው ላይ ያለ ከሊቀወንበሮቹም ሄዶ ይገዛሉ። በጥሩ ሁኔታ እየሰራን ነው ያለ ነው። ኑና እኛ ውስጥ ይሄንን እድል እኛ ያገኘነው እድል ለሊላሂ ብለን ነው እዚህ ጋር የተገኘ ነው። ይሄንን እድል እንዲገጥማችሁ እንድታገኙ እመኛለሁ። ለምን እዛ ጋር የተሰቃየ ልጅ እዛ ጋር የተራበ ልጅ ዛሬ አንድ ጡቶ እንዲያገኝ አዝር ፍለጋ ነው የመጣ ነው፣ እንዲደርስልን ነው የመጣ ነው። ገባችሁ? በዛ የተነሳ እናንተም የዚህ አዝር ተካፋይ እንድትሆኑ እመኛለሁ። ለኮሚቴ ሰብሳቢነቴ ቀጣዩ ይቀጥላል። ከጎናችን ሁሉ በየቴሌፎናችን ደውሉ። ግሩፖች አሉን። ኮሚኒቲ የከፈተ ሶስት ግሩፕ አለ። አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር የእርዳታ ብሎ ኮሚኒቲ ራሱ የከፈተ አለ። እዛ ላይ ድምጻችሁ ስጡልን። ሌላ የሪያድ ማህበረሰብ ላይ ያላችሁ፣ የተሳፋሪ ግሩፕ ላይ ያላችሁ፣ የመወያያ የሁሉም ላይ ያላችሁ ልጆች እዛ ላይ እኔ ከሁሉም ላይ እለቅማለሁ። የነየተ ሰው እንለቅማለን። ኮሚኒቲያችን በቀጥታ በየቤቱ መጥቶ ያነሳል ማለት ነው። ልያችሁም ከቤታችሁ ነው የምናነሳው። የቻለ ደግሞ ከኛ ጋር ወጥቶ ለመግዛት ከኛ ጋር መጥቶ ለመረተብ ለኮሚቴዎቹ ረትበን ለማስረከብ ሴቶች ብንሆን ደግሞ ይመረጣል። ከተቻለ እድሉን ተጠቀሙላለሁ። አላበዛም ከዚህ በላይ። ይሄን በላ አላህ ያቁምልን እላለሁ። ወሰላም አለይኩም ወረህመቱላሂ ወበረካቱሁ። እኛም አጅሩን ለማግኘት አላህ ይወፍቀን እላለሁ። ሌላው እንዲወፍቀው እዚህ ውስጥ አላህ እንዲያመጣልን ምኞቴ ነው። ሰላም አለይኩም ወረህመቱላሂ ወበረካቱሁ። ወበረካቱ ጀዛኪላ ሀይር አሙ አብደላይ። ውድ እህቶች ይሄንን ይመስላል እንግዲህ
አላህ ይቀበላችሁ በዚህ ኸይር ስራ ላይ እየተሳተፋችሁ ያልተሳተፋችሁም ደግሞ ባቀማችሁ ልክ እጃችሁን እንድትዘረጉ ነው። ሐቂቃ እዛጋ በውጭ ላይ በሚሰማው ነገርና ውስጥ ደግሞ ገብታችሁ ያለውን ሁኔታ ስታዩ በጣም ያማል፣ በጣም ያሳዝናል። ማህበረሰባችን በጣም እህቶች ህፃናቶች በጣም ያሉበት ስቃይ በጣም ያማልና አላህ ከዚህ በላ ነጃ ብሎን ኸይሩን ነገር ያምጣልን። ጀዛኩሙላህ ኸይር። ውሃ ጠጪ። ቀላል እኮ አይደለም። ቆይ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእርዳታ አሰባሳቢ ኮሚቴ የሆናችሁ በሙሉ እንደምን አደራችሁ እንዴት ናችሁ? ይሄ ወተት አንድ ቁጥርና ሁለት ቁጥር S26 የሚል ነው። ተክላላው 30 ነው። ያ ማለት ከሱሌማን ተረክቦት የነበረው እኔ ጋር የነበረ 1 ሪያል በ1 ሪያል ወጪ ተደርጎ የተገዛና ይሄን በሚመስል ኮሚኒቲ ውስጥ የሚገኝ ነው። ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ያ ጀማ እንዴት ናችሁ? ሰላም ናችሁ? ያው እንግዲህ ዛሬም ግጂ ፈጽመናል። ያው የምትመለከቱት አልበሳም ሱቅ ላይ የሴቶች ሞዴስ አፋዛና የህፃናት ማጽጃውን ኢንሻአላህ በተሻለ መጠን በዚህ መልኩ ገስተናል። እንግዲህ የሚገባበትን መንገድ ደግሞ ለኮሚኒቲ አስረክበን እናመቻቻለን። አብደላ ማለት የምትችው ነገር ካለ ማለት የምፈልገው። ሰላም አለይኩም ወራህመቱላሂ ወበረካቱ። የሪያድ ማህበረሰብ ሰላም ናችሁ? እንዴት ናችሁ? በዚህ መልኩ የነን ይዘናል። አሁን ቀጥሎ ወደ ወተት ቦታ ነው የምንሄደው። ተቋርጦ የነበረው አልሀምዱሊላህ ተፈቅዶልናል። አሁን ሶስተኛ ዙር ዛሬ ጀምረናል። ማለት መዘርጋት አለበት። በጣም ችግር አለ። ልጆች እየተራቡ ነው። ለዛም በአንድ ቀን ነው የሚያልቅባቸው። ስለዚህ እኛ እንደውም የፈለግነው ከሰራላክ ጋራ አንድ ላይ መስጠት ነበር የፈለግነው። ለምን ወተት ውስጥ በጡጦ ሁለቱን እያደረጉ እንድሰጡ። ለምን ገንቢ ምግብ አገኙ? የሚበሉት ምግቦች ስለማያገኙ በዚህ መልኩ ከዚህ ጋራ ያደባለን ኮሌጅ ማነቆም ሰራታክ ጋራ ስሪላክና ወተት ያደባለን ማሽማሽ ያደባለን ምን እንዲሆንላቸው ሁለት ለማድረግ ፈልገን አቅም አነሰን። ኮቲዲ ለምን ግብ ይታርጋችሁ አልሽ ምንድነው? ወተት አንድ ገና ወተት። አዎ ይሄ ደግሞ ያፋዛ መሰከሚያቸው ነው። የልጆች የህፃናቶች ስንሰጣቸው ለአንድ ሰው የምንሰጠው ወደዚህ አይነት አንድ ኪስ የምናዘጋጀው ለእያንዳንዱ ሰው የምናደርሰው እንደዚህ አንድ ሀፋዛ፣ አንድ ወተት ድመት፣ አንድ ሴሬላ ለአንድ ሰው የሚሰጠው የህፃን መጠዳጃ የእናት እንደዚህ እያደረግ ለአንድ ሰው ይሄ ነው የሚደርሳቸው ማለት ነው። ለአንድ ሰው አንድ አንበባ ያለ ሰው ለአንድ ግለሰብ ሴ ይሄ ሁለት ልጅ ይኖራል፣ ሶስት ልጅ ይኖራል፣ አራት ልጅ ይኖራል። በዚህ መልኩ ነው የሚደርሳት። እሷ ያው ከዚህ ውስጥ አንድ ሞዴስ ይደርሳታል። ሀፋዛ ግን ለአራቱ መድረስ አለበት። ወተቱም ለአራቱ መድረስ አለበት፣ ለሶስቱ መድረስ አለበት። ለዛ በጣም ያጥረናል፣ እጅ ያጥረናል። የተሰጠው ሳንቲም አያደርስም። ከዚህ በልጥ ደግሞ የሪያድ ማህበረሰብ ዓለም ላይ ያላችሁ ሰዎች ጩኸታችሁን፣ ድምፃችሁን አሰሙልን ስላሉ ከእስር ቤት ድምፅ እንሁ ናቸው። ለመንግስት ወሰቻችን፣ ለሪያድ አምባሲ ባለስልጣናቶች፣ ለሚመለከታቸው ሁሉ ድምፅ መሆን አለብን። አሁን በሪያድ ያው የተለያዩ በአስቸኳይ እንዲወጡ በአስቸኳይ ወደ ሀገራቸው እንዲገቡ ድምፅ እንሆናችሁ። ኢማና የሁላችንም ኃላፊነት አለብን እላለሁ። ድምፅ እንላቸው እና ኮሚቴው ስም ዝርዝር እዚህ ላይ ያለ
በዚህ ደዋል እየደወላችሁ ሁላችንም በዚህ ኮሚኒቲ ላይ ነው እንድንቀበላችሁ። አቃ ማምጣት ትፈልጉ? በግል ግን የለም፣ በግል እየተቀበልን ማድረስ የለም። አይዋ አዎ፣ የምንቀበለው 50ም ቻን 100ም ማድረስ በጋራ ገዝተን ወይ ገዝታችሁ በእኛ በገዛ ነው አይነት አምጡ። በእንደዛ አይነት ለአንድ ሰው አሁን ባልፋችሁ አይነት ያደረከን ደስተን ይጅዳ ማካ ሁሉ ማሱድ አረቢያ ኦሬጅልተን ኮሚኒቲ ኦሮሚያ ያብራከን ደስተን አኒ ሙአብደላ እንጀዳማ ሪያድ ኮሚኒቲ ራይስ ኒ ደበሰበን ይቁን ሪያድ ኮሚኒቲ ጀዳማ ቢሮንኩ ሪያድ ኮሚኒቲ ዳ ኑኔ ወራ ሁኖ ቦጓድራ ጊጀዳምና ሁኖ ኮሚቴ እንዲያስ ጅራ አከነት አናን ካነ ቢኔ አፋዛ ጆለቲስ ቢኔ ሁኖ ካፋዛ ዱበርሶታሲስ ቢኔ አናን ካነ ዋሁን ደኩሎ ላት ካነ ሙንደስ ቢኔ ካነ ካናን ናመቶኮ ናመቶኮ ኪሰት ሂኔ ከሊነ ጀቻላ ኪሰት ጊዜ ሂኔ ከሊኑ አናን አናን ቶኮፊ ሰረላ ከዶኮ ሰረላ ከዶኮ ሁኔ ከሊነ ጀቻላ ናመቶኮ ሰረላ ከቶኮፊ አናንቶ ሁኔ አስተ ቦና ናማቶ ኮንዶዋቲ ቶኮ ካና ዋና ካካናይ ቦናቲ ሀፋዛ ቶኮ ኒቶና ካናሞ ሀፋዛ ጆሌቲ ነ ጣራጋኒ ቦና አከናቲ ሂኔ ከሚነጀ ካናማቶ ቶኮ ካናፉ ኦጆሌ ኩማፊ ዲበላማቱ ጀር ማንሂዳ ሰንኬስ ጆሌ ኩማፊ ዲበላማ ጀር ዱበርቶን ካራ ዲበጃሃቲ ጀር ካና ቦርጌቱ ዳፍ ጃይዘታን ወን ወቹ ደሌን ቶኮ ቶኮ ኢትኒራ ኢማና ሁኔ ነመሰኒ ጌሱ እንደንዳ እንደንዳ ማሪፍ ኑ ፈቀደ ኦሱ ኑ ፈቀደ ሜ አቆ ኮሚኒቲ ራ አና ኩንጄው ማነሂዳ ካርጂ ናከቴ ኑ አከሳ ኑ ፈቀደ ሪት ኦሱ ኑ ፈቀደ ኒ ሁንቱ ማከሰኒ ራዩ ቁጡሪ ማና ወራ ማነሂዳ ጆሩ ዱባርቶታ ሰኒ ቁጡሪ ሳኒ ሁኔ ሻጣይ ሳኒ ሁኔ ማኪና ይቀብና ኮሚቴ ኩሙቲ ባሳቀው ሁኔ ጌሱ እንደንዴና ቱ ሱም ኑ ፈቀደ ሚ ታቡ ጀደን ማነ ሂዳራ ካናፉ ካኑ ፈቀደ ሜ አናን ኩን ዋና ሸገሜ ፋርማሲ ዳቢታሙ አናን ኩን ፈቀደ ሜ ዲያ ዋና ሸገሜ ካና ካና አከሰረ አፉር ጎኔ ሸንጎኔ ባከፈቆት ሂኔ ናው ተቆቶ ኮፈሊ ካናፉ ሃርኪ ዱ ባባ ቢናቃ ማዲ አማ ጆሌ ኩማፊ ዲባላማ አናን ዲባጃ ጌ ከና ጀረጀቻ ዲብላማ ኩን ቶክቼ ሳዳም ቆዳማን ጀቻ ቶክቼ ሳዳም ቆዳማን ካናፉ ሰረላ ከካነ ሳዳም ቆዳሙ አናን ከረ ሳዳም ቆዳሙ ካናፉ አማ ኦጆሌ ዲባጃ ብቻ ኦፔሲ ሃሽ ጀርቱ ኩማፊ ዲባ ለማቆር ኩማፊ ባላማ ኤገኑ ጀለኔ ነው ባሰዲ ኤገሲ ዲያ ዳወራ ዲነካማ ዲሩላላ ካናፉ አፋዛ ኦጆሌ አክሰኒ ውያዳን ቱቶክቲ ናማቶቆ አጋ ውያ ጋሚታ ውያ ተካ ያለው ወንድማችንም አክመል ይሄንን እገዛ ስላደረገልን በጣም እናመሰግናለን። በዚህ ጉዳይ ላይ ስትተባበሩ የነበራችሁት ባለፈው እንደ ኮሚቴ ተቋቁማችሁ ስትሰሩ የነበረው ከተለያየ አቅጣጫ ከተለያየ ግሩፕ ስትመጡ የነበራችሁት ይሄው ያመጣችሁት እርዳታ ለልጆቹ ሊደርስ መንገድ ጀምሯል ማለት ነው። ይሄንን ካሜራ አዛ መቅረጽ አይቻልም፣ ውስጥ ገብቶ ስላከፋፈለም መቅረጽ ስለማይቻል ያለውን ሁኔታ እዚሁ ሁላችሁም እንድታዩት ለማለት ስለሰሙ ነው ቪዲዮ ይቀርጽ ነው። ወንድም ሙባረክም አለ እንዲሁም ወንድም አፋል አለ ለስም ሲያሳካላችሁ ሰባት ላይ አንተ ትችላለህ። እሺ አመሰግናለሁ። ይሄ እርዳታ ለህፃናት ላይ ላሉ ህፃናት ነው። ፌስቡክ ማህበረሰቡ ያላሰበሰ ጥረት በማድረጉ በአፋጣኝ ከይህ በኋላ በመነጋገር ተወሰኑ ቀናቱ ርብርብ ይህን ያህል ግድር ለማዘጋጀት ተሞክሯል። ስለዚህ የበኩላችሁን ጥረት እንድታደርጉና እርዳታው እንዲቀጥልና ለህፃናቶቹ በተቻለ መጠን በፍጥነት እንዲደርስ ለማድረግ የተቻለን እያደረግን ሲሆን እናንተም
በዱአችሁና በጸሎታችሁ አጥማችሁ አይዟችሁ እንድትሆኑና ከጎናችን እንድትሆኑ ነው ጥያቄና ደግሞ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። አንድ ወንድማችን ይሄ ትላንትና ደውሎልኝ ሰዓት 10 አካባቢ እኔ ወደ ሌላ ስራ ቦታ እየሄድኩ ነበር። ጓደኛዬ ሱቅ አድርጎልኝ ዛሬ አስረክብያለሁ ኢንሻአላህ። ኮሚኒቲ ለሙባረክ አስረክብያለሁ ኢንሻአላህ። ይሄን ይመስላል። ያው ሳሙኖቹም ዛሃሉ ወንድሜ። ይሄ ወተቶቹ ዛሃሉ። 3 ወተቶች ዛሃሉ። ይሄ ሐፋዛው ዛሃሉ። ኪሶቹ ነበርኩ ዛሃብቻቸው ነው ኢንሻአላህ። ኮሚኒቲ ላይ ያለው ተፈራ ነው በእዝነላህ። ያው ይሄን ይመስላል ኢንሻአላህ። ወንድማችን ጀዛችን ላይ ከፈለ በጣም ነው እናመሰግነው። እንደዚህ አድርጋ አስረክብያለሁ። እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ ተከታዮቼ ቪዲዮ ያያችሁትን ይመስል ነበር። በጣም ደስ ይላል። ያው እናልባት ቅድም ስሜታዊ ሆኜ አልገለጽኩትም። ሪያድ ኮሚኒቲ ላይ ወይንም ደግሞ ይሄኛው ነገር የሳውዲ አረቢያ ግሩፕ ሲከፈት በሳውዲ አረቢያ በሪያድ የሚገኙ ወንድሞች በጎ አድራጎቶች እና አብደላና መሐባ ተራሩጣው ግሩፑን ሲከፍቱት በቃ ያለውን ስሜት መናገር አልችልም። እና በዚህን ሰዓት አጣብቂኝ ችግር ውስጥ ባሉበት ሰዓት ሁላቸውም በተለይ በተሰባሰቡት ወንድም እህቶች ላይ ጊዜያችሁን መስዋዕት አድርጋችሁ ቤት ላይ ልጆቻችሁን ለቋችሁ በዚህን ሰዓት ለልጆቻችሁ ምን ሰርቼ 10 ሪያልን 5 ሪያልን ይዤ ልግባ በምትሉበት ሰዓት ይሄን ሁሉ መስዋዕት አድርጋችሁ ለህዝቡ እየተራሮጣችሁ እየተጨነቃችሁ ሄዳችሁ በየቤቱ ብር ተቀብላችሁ ሱፐርማርኬት ሄዳችሁ ገዝታችሁ ጭናችሁ ወደ ኮሚኒቲ ያለውን ስቃይ እናንተው ራሳችሁ ታውቁታላችሁ። ብር ከሚሰጡት በላይ እናንተ ናችሁ መመስገን ያለባችሁ። ጉልበታችሁን ጊዜያችሁን መስዋዕት እያደረጋችሁ ነው። በተለይ ኡሙ አብደላ የሴቶች ተምሳሌ ትነሽ። በቃ ምንም ልናገር አልፈልግም። አላህ እድሜሽን ያርዝምልን። እወድሻለሁ፣ አክብርሻለሁ። የእውነት ሰው ነሽ፣ እናትነት የሚሰማሽ ሰው ነሽ። ሁላችሁም ያው ከልብ ነው ማመሰግናችሁ። ሀቂቃ ይቅርታ ስሜታዊ ስለሆንኩኝ ያው ነገሩ ስሜታዊ ስለሚያደርግ ነው። ምክንያቱም ትላንትና እነዚያ ሰዎች እርቧቸው የሚጠጡትን ውሃ አጥተው እያለቀሱ ነበረ። ሞተዋል ብለን እንኳን እያለቀስን ነበር። ትላንትና ያንን ስቃይ አይቼ ባለቀስኩበት ዛሬ ላይ ደግሞ ነገ ለሚጫነው ነገ ወደ ሽሜሲ እስር ቤት ለሚጫነው ይቅርታ